በጣና ሐይቅ ላይ የእምቦጭ አረምን የማስወገድ ዘመቻ ከተጀመረ ቀናት ተቆጥረዋል። ዘመቻውን ውጤታማ ለማድረግ አረሙ ካለው ሰፊ ሽፋን አንጻር ተጨማሪ የሰው ኃይልና የቴክኖሎጂ እገዛ እንደሚያስፈልግ የአማራ ብዙኃን መገናኛ ድርጅት በቦታው ተገኝቶ ታዝቧል። የተጠናቀረ አሰራር ተግባራዊ ካልተደረገ በዘመቻው የታቀደው ሊሳካ እንደማይችል ተሳታፊዎች ስጋታቸውን ገልጸዋል። ዘላለም አስፋው ተጨማሪ አለው። የጣና ሐይቅ በተለይም ከ2004 ዓመተ ምህረት ጀምሮ በተከሰተው የእምቦጭ አረም ምክንያት በከፍተኛ ሁኔታ በእምቦጭ አረም ተወሮ ይገኛል። በሐይቁ ውስጥ የሚገኙ የብዝሃ ህይወትም በእምቦጭ አረም ምክንያት ለተለያዩ ችግሮች እየተዳረጉ ይገኛሉ። የጣና ሐይቅ በአጠቃላይ በተቆራረጠ መንገድም ቢሆን ላለፉት 7-6 ዓመታት እምቦጩን ለመቆጣጠር ጥረት ቢደረግም የተቀናጀና ውጤታማ ሳይሆን በመቅረቱ በአሁኑ ሰዓት ከ3400 ሄክታር በላይ መሬት በእምቦጭ ተወሮ ጣና ሐይቅን አደጋ ላይ ጥሎት ነው እየተመለከት ነው የምንገኘው። አሁን የተገኘንበት ስፍራ ደግሞ ሻጎ መንጌ የሚባል ቀበሌ ላይ ነው እና የምንገኘው የጣና ሐይቅ በተለይም የእምቦጭ አረሙ በከፍተኛ ሁኔታ ወሮት የሚገኝበት አካባቢ ላይ ነው እና የምንገኘው። በቅርብም እንግዲህ ጣናን የመታደግ ዘመቻ በሀገር አቀፍ መታወጁ ይታወሳል እና ከዚያን ጊዜ ጀምሮ ጣናን የመታደግ ዘመቻ እየተከናወነ ይገኛል። አሁን በተገኘንበት ቀበሌም በየቀኑ 300 የሚደርሱ የህብረተሰብ ክፍሎች የጣና እምቦጭን የማስወገድ ተግባራትን እያከናወኑ ነው የሚገኙት። ያው ስራው ካሁን ቀደም ሰፋ ያለ ነገር ቢይዘውም ለዚህ አካባቢ ከሆነ ይቀንሳል። ስራው በግሎት በዚሁ እንደቀጠለ ህብረተሰቡም ያው እየተሳተፈ ነው በደንብ በጉልበቱ ደከመኝ ሳይለችኝ እያለ ሳይል እየታገለ ነው። በስራው እየተሳተፉ ያሉ ሰዎችን አነጋግረን መረዳት እንደቻል ነው ዘመቻው በተለይም በዚህ አካባቢ ላይ ከፍተኛ የእምቦጭ አረም ጣናን የወረረበት አካባቢ በመሆኑ ዘመቻው ከዚህ በላይ አገር አቀፍ ይዘት ኑሮት በርካታ የሰው ቁጥር ሊሳተፍበት ካልቻለ በአንድ ወር ይጠናቀቃል የሚለው ከባድ ሊሆን እንደሚችል አርሶ አደሮቹ ነግረውናል። ጣና ሐይቅነት ስላለው በአንድ ወር ውስጥ አያልቅም። ስለዚህ ያው አመካከሩ እየደረቀ እየቀጠለ ሆ በሚሄድበት ፈተና ላይ ስራው ሊሰራ ይችላል። መኪና ማሽን የተቋቋመው ሁላ ከሰው አቅም በታች ነው የሚሰራ፣ ሰው ግን ከማሽኑ በላይ ነው የሚሰራ። በሰው አቅም ይጸዳል የሚል እምነት አለ፣ ግን በተከታታይ ሰፋ ያለ ቀን ተሰጥቶ እንጂ በ30 ቀን ወይም በ40 ቀን ግምት ሊያልቅ አይችልም። ስለዚህ የሚመጡት የመንግስት ሰራተኞችም ቢሆን ከክልል ከፌዴራል እምቦጩ ባነሰበት ምጥራህ እየሄዱ ነው የሚሄዱ። እዚህ ግን ፍርቃድ አንጎሬ ጀምሮ እስከ ለምባርባይቱ በጣም እንቦጩ የሰፋበት ነው። እንደምታዩት ደሴቱን ሁሉ ያጠለመ ነው። በስፍራው እያስተባበሩ ያገኘ ናቸው የጣና ሐይቅና ሌሎች የውሃ አካላት ጥበቃና ልማት ኤጀንሲ የብዝሃ ህይወት ዳይሬክተርንም በስፍራው ለማነጋገር ጥረት አድርገናል። ዳይሬክተሩ እንደሚሉን እንግዲህ ዘመቻው በዚህ አካባቢ ላይ በቀን 300 ሰዎች እየተሳተፉ ነው የሚገኙት። በየቀኑ 300 ሰው በትንሹ 300 ሰው ይውላል። ይሄ አሁን በቂ አይደለም። አሁን ይሄ 300 ሰው መዋሉም በቂ አይደለም። ማስወገጃ ቦታ ስናይ እንደምታዩት የአካባቢ ሰብል ነው። ያ ሰብሉ እንደተነሳ እጥፍ አድርገን በየቀኑ ሰው እንዲዘምት እናደርጋለንና አሁን ያለው የህብረተሰቡ ተነሳሽነትም እጅግ ከፍተኛ ነው። በወኔ ነው እየሰራ ያለ። የመንግስትም ትኩረት አሁን ላይ ያለው ነገር የፌዴራል መንግስትም የክልል መንግስትም ጥሩ ነገር ስላደረገ ለአርሶ አደሩ መቅረብ ያለባቸው ግብዓቶች እየቀረቡ ስለሆነ ይሄ ነገር ህብረተሰቡ አሁን በወኔ እየሰራ ያለበት ሁኔታ ነው። እንደምታዩት ከፍተኛ ስራ ነው። ከዚህ በፊት ተሰርቶ የማይታወቅ ስራ በሁለት ቀን ውስጥ ተሰርቶ የምታዩት ይህንን ነው። ስለዚህ ይሄ ጥሩና የተቀደሰ ሀሳብ ብለን ነው የወሰድነው እኛ። ነገር ግን ዘመቻውን በተለይ በዚህ አካባቢ የተለየ ትኩረት ሊሰጠው ካልቻለ በአንድ ወር ውስጥ ማጠናቀቁ ከባድ ሊሆን እንደሚችል ህብረተሰቡ ያነሳውን ሀሳብ እሳቸውም ይጋራሉ ማለት ነውና በተለይ ለሻጎ መንጌና በተለይ በጎንደር ዙሪያ የእምቦጭ አረሙ በስፋት ተንሰራፍቶ የሚገኝበት አካባቢ ላይ እንደ ሀገር አቀፍ ልዩ ትኩረት ተሰጥቶት የተለያዩ ስልቶች ተነድፈው በማሽንም የሰው ኃይልንም ጨምሮ አካባቢውን ማጽዳት የሚቻልበት ሁኔታ ካልተፈጠረ የአንድ ወር ዘመቻው ይሳካል ብሎ ማሰቡ ከባድ ሊሆን እንደሚችል እሳቸውም ሀሳባቸውን አጋርተውናል። በአንድ ወር ዘመቻ ጣና ሐይቅ ላይ ያለውን እምቦጭ አረም አትሊስት 90% ማስወገድ አለብን ነው። ይሄ የሚቻልባቸው ቦታዎች አሉ፣ ትክክል ነው። 100% የሚያስወግድ ቦታዎች አሉ። በዚህ አመት ያለውን ባዮማሱን የምናየውን አረም በማስወገድ ረገድ ብዙ ቀበሌዎች ሊያስወግዱ ይችላሉ። አሁን እንደምታዩ ሻጎ መንጌ ቀበሌ ግን አይደለም። በዚህ አንድ ወር ውስጥ 4 ወርም 6 ወርም ካስወገድ ነው ጥሩ ነው ብለን ነው የምናስበው። ለምን ከፍተኛ የአረም ሽፋን ያለ ከፍተኛ የሆነ የህብረተሰብ ርብር ይደረጋል። ይሄም ሆኖ ግን ከአረሙ ከፍተኛ ስርጭት አንጻር
በዚህ ወር ውስጥ ምን ያህሉ እናሳካለን የሚል ግምት ኢቭን 50% ካሳካነው ጥሩ ነው።